ሰላም እንዴት ናችሁ? ዛሬ በዚህ ቪዲዮ የግድ ማወቅ ያለባችሁን ዘመዶቻችሁን እናያለን። እስከ መጨረሻው ተከታተሉኝ፣ እንደምትወዱት እርግጠኛ ነኝ። ሳን ኢንላው አማች ወይም የልጅ ባል ሳን ኢንላው ይባላል በእንግሊዘኛ። ዳውተር ኢንላው ምራት ወይም የልጅ ምስት ዳውተር ኢንላው ትባላለች በእንግሊዘኛ። ሳን ኢንላው አማች ወይም የልጅ ባል ነው። ሳን ኢንላው አማች ወይም የልጅ ባል፣ ዳውተር ኢንላው ደግሞ ምራት ወይም የልጅ ምስት። ኒፒው የእህት ወይም የወንድም ወንድ ልጅ፣ ኒፒው የእህት ወይም የወንድም ወንድ ልጅ። ኒስ የእህት ወይም የወንድም ሴት ልጅ። ልዩነታቸው ኒፒው ወንድ ልጅ ሲሆን ኒስ ደግሞ ሴት ልጅ። አንት አክስት፣ ያንት አክስት። አንክል አጎት፣ ያንት አክስት። እንክል አጎት። ዳውተር ሴት ልጅ፣ ዳውተር ሴት ልጅ። ሳን ወንድ ልጅ፣ ዳውተር ሴት ልጅ፣ ሳን ወንድ ልጅ። ብራዘር እና ሲስተር፣ ሲስተር እና ሲስተር፣ ብራዘር እና ብራዘር ሲብሊንግስ ይባላሉ በእንግሊዘኛ። የአንድ አባት ወይም የአንድ እናት ልጆች ማለት ነው። ወንድማማቾች ወይም እህትማማቾች የምንለው በእንግሊዘኛ ሲብሊንግስ ይባላል። ተመሳሳይም ተቃራኒ ጾታም ሊሆኑ ይችላሉ። ግራንድ ፋዘር እና ግራንድ ማዘር አንድ ላይ ምን ይባላሉ? ግራንድ ፓረንት ይባላሉ፣ አያት ይባላሉ። አንድ ላይ ግራንድ ፋዘር እና ግራንድ ማዘር ግራንድ ፓረንት ወይም አያት ይባላሉ። ማዘር እና ፋዘር አንድ ላይ ፓረንትስ ይባላሉ፣ ወላጆች ይባላሉ። እናትና እናት ወይም አባት ማለት በእንግሊዘኛ ፓረንትስ ማለት ነው። ማዘር እና ፋዘር አንድ ላይ ፓረንትስ ይባላሉ። ሃስባንድ እና ዋይፍ አንድ ላይ ስፖስ ይባላሉ። ስፖስ ማለት ባለቤት ማለት ነው። ሃስባንድ እና ዋይፍ አንድ ላይ ስፖስ ይባላሉ። ባልና ሚስት አንድ ላይ ባለቤት ይባላሉ፣ አንዱ ለአንዳቸው። ኒፒው እና ኒስ ደግሞ ኒብሊንግስ ይባላሉ። በባለፈው ቪዲዮ ኒፒው እና ኒስ ምን እንደሆነ አይተናል። አንድ ላይ ግን ኒብሊንግስ ይባላሉ። ኒፒው እና ኒስ ኒብሊንግስ ይባላሉ። አንትና አንክል ፒብሊንግስ ይባላሉ። አንት ያው አክስት እንደሆነች፣ አንክል ደግሞ አጎት እንደሆነ አይተናል። አንድ ላይ ፒብሊንግስ ይባላሉ። አንተና አንክል ፒብሊንግስ ይባላሉ። ዳውተር እና ሳን ቺልድረን ወይም ኪድስ ይባላሉ፣ ልጆች ይባላሉ። ዳውተር ሴት ልጅ፣ ሳን ወንድ ልጅ ሲሆን አንድ ላይ ቺልድረን ወይም ኪድስ ይባላሉ፣ ልጆች ይባላሉ። እንግዲህ ቤተሰቦች ይህን ቪዲዮ ከወደዱት ላይክ ያድርጉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ